ሰላም ሰላም ውድ የብሪጅ ኤጁኬሽናል ቻናል ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት አገባለሁ። በዛሬው ትምህርት ይዤላችሁ የቀረብኩት ግሬድ 10 ጂኦግራፊ ኦልድ ካሪኩለም ሪቪዥን ይሆናል። በዛሬው ሪቪዥን የምናየው ዩኒት 1ን ይሆናል። በተለይም 12ኛ ክፍል ሆናችሁ ኢንትራንስ ኤግዛም የምትፈተኑ ተማሪዎች ይህ ትምህርት የተዘጋጀው ለእናንተ ነው። ስለዚህ እስከ መጨረሻው በጽሙና እንድትከታተሉኝ ስል በአክብሮትና በትህትና ጠይቃለሁ። ይህን ካልኳችሁ ወደ ትምህርቱ ስገባ ግሬድ 10 ጂኦግራፊ ዩኒት 1 ማፕ ሪዲንግ። What is map? Map is simplified, diminished and plain representation of all or a part of Earth's surface as viewed from vertically above. ካርታ ስንል የመሬትን ክፍል ሲምፕሊፋይ አድርጎ ቀለል አድርጎ በተለይም የተለያዩ ምልክቶችን ወካይ የሆኑ ምድር ላይ የሚገኙ ኦብጀክቶችን የሚያመለክቱ ምልክቶችን በመጠቀም እንዲሁም ስኬል ዲሚኒሽ በማድረግ ስኬል በመጠቀም ሰፊ የሆነውን የመሬት ክፍል ሳይዙ በመቀነስና ዝርግ በሆነ ኤክስ ዋይ ፕሌን በሆነ ወረቀት ላይ የመሬትን አጠቃላይ ክፍል ወይንም ከፊል የመሬት ክፍል የሚያሳየን ስዕላዊ መግለጫ ካርታ ብለን እንጠራዋለን። Uses of map. Map shows location, distance, area and direction. Portrait surface configuration offer visual comparisons support development planning. ካርታዎች ሎኬሽንን፣ ዲስታንስን፣ ኤሪያና ዳይሬክሽን ያሳያሉ። ሎኬሽን ስንል የአንድ ኦብጀክት መገኛ የአንድ ነገር መሬት ላይ የሚገኝ ነገር ዋና መገኛ ቦታው ርቀቱን የቦታው ስፋትና አቅጣጫውን ያሳየናል። እንዲሁም ሰርፌስ ኮንፊግሬሽን የመሬቱ መልክዓ ምድራዊ አቀማመጥን በካርታ ማየት እንችላለን። ሶስተኛ ኦፈር ቪዥዋል ኮምፓሪዥን ቦታዎችን ለማነጻጸር ካርታዎችን በማየት ቦታዎችን ለማነጻጸር ካርታዎች ከፍተኛ የሆነ ጠቀሜታ አላቸው ማለት ነው። ኤንድ ሰፖርት ዴቨሎፕመንት ፕላኒንግ እንግዲህ የተለያዩ ዴቨሎፕመንት ፕላኒንጎች ወይም የተለያዩ የእድገት እቅዶችን ለማዘጋጀት ካርታ ወሳኙ መሳሪያ ይሆናል ማለት ነው። Identification of direction. Direction is a line along which anything lies as reference to the point which is directed. Direction ስንል የአንድ ኦብጀክት መገኛ አቅጣጫን የሚጠቁም ነው። So direction is a line along which anything lies as a reference to the point which is directed. ስለዚህ direction is the line along which anything lies as a reference to the point which is directed. In the earliest time, human beings used stars, winds and landmarks to identify direction of a place. በጥንት ዘመን ሰዎች የቦታዎችን አቅጣጫ ለመለየት ከዋክብቶችን፣ ነፋሶችንና መሬት ላይ የሚገኙ የመሬት አቀማመጦችን ወይም ላንድማርኮችን ይጠቀሙ ነበር። So what is landmark mean? Landmark is an object which is seen from a distance. ከሩቅ ሆነን በአይናችን የምናያቸው ኦብጀክቶች በተለይም ላንድ ፎርም ተፈጥሯዊ የሆኑ የመሬት አቀማመጦች በተለይም ተራራዎችን እንደ ምሳሌ መውሰድ እንችላለን። Nowadays, the advancement of technology leads to the use of maps and compasses. ዛሬ ዓለም ባለው ሁኔታ የተለያዩ ዳይሬክሽን የሚጠቁሙ ዲቫይሶች መጠቀም እንችላለን። ከነዚህ ውስጥ ማፕ እና ኮምፓስ ዋነኛዎች ይሆናሉ። Compass is a navigational instrument. Compass ለጉዞ የምንጠቀምበት መሳሪያ ነው። በተለይም አቅጣጫን ለማሳየት ማለት ነው። So, compass is a navigational instrument that shows direction in a frame of reference that is stationary relative to the surface of the earth. እንግዲህ compass ስንል ጉዞን የሚያሳይ ወይም የጉዞ አቅጣጫን የሚያሳይ መሳሪያ ሲሆን በተለይም አራቱ የኮምፓስ ካርዲናል ፖይንቶች ፍሬም ኦፍ ሪፈረንስ ተብሎ ይጠራሉ። ኖርዝ፣ ሳውዝ፣ ኢስት እና ዌስት ማለት ነው። ከምን አንጻር? ከመሬት አንጻር ማለት ነው።
So it is what? A navigational instrument that shows direction in a frame of reference. Maps and compass help us to find our way around. There are 32 points of compass, but 60 of them are used to describe direction. These are 60 ብለን እንደምንጠራቸው ወይም 16 የኮምፓስ አቅጣጫዎች ኖርዝ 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 ኢስት ኖርዝ ኢስት ኢስት ኖርዝ ኢስት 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 ሳውዝ ኢስት ሳውዝ ኢስት ሳውዝ ሳውዝ ኢስት ሳውዝ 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 ዌስት ሳውዝ ዌስት ዌስት ሳውዝ ዌስት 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 ኖርዝ ዌስት ኖርዝ ዌስት ኤንድ ኖርዝ ኖርዝ ዌስት እነዚህ ዋነኛዎቹ የኮምፓስ ካርዲናል ፖይንቶች ናቸው። ኮምፓስ እንዳጠቃላይ 32 ፖይንቶችን ቢያሳይም በየዕለት ተዕለት ኑሯችን ውስጥ ምን ተጠቀማቸው ግን 16ቱ ይሆናሉ ማለት ነው። ስለዚህ ኖርዝ ስንል 0 ዲግሪ ነው፣ ሳውዝ ስንል 180 ነው፣ ኢስት 90 ነው፣ ዌስት 270 ዲግሪ ይሆናል። ስለዚህ በእያንዳንዱ በኖርዝና በኢስት መሃል ሶስት ዳይሬክሽኖች አሉን። ያ ማለት አራት ማለት ነው። ኖርዝ ጋር 4 ኢስት ጋር 4 ሳውዝ ጋር 4 እና ዌስት ጋር 4 አንድ ላይ 16 ዳይሬክሽኖች ይኖሩናል ማለት ነው። እንግዲህ እዚህ ጋር እንደምታዩት ኖርዝ 0 ዲግሪ ነው፣ ኖርዝ ኖርዝ ኢስት 22.5 ዲግሪ ነው፣ ኖርዝ ኢስት 45 ዲግሪ ነው፣ ኖ ኢስት ኖርዝ ኢስት 67.5 ዲግሪ ነው፣ ኢስት 90 ዲግሪ ነው፣ ኢስት ሳውዝ ኢስት 112.5 ዲግሪ፣ ሳውዝ ኢስት 135 ዲግሪ፣ ሳውዝ ሳውዝ ኢስት 157.5 ዲግሪ፣ ሳውዝ 180፣ ሳውዝ ሳውዝ ዌስት 202.5 ዲግሪ፣ ሳውዝ ዌስት 225 ዲግሪ፣ ዌስት ሳውዝ ዌስት 247.5 ዲግሪ፣ ዌስት 270፣ ዌስት ኖርዝ ዌስት 292.5 ዲግሪ፣ ኖርዝ ዌስት 315፣ ኖርዝ ኖርዝ ዌስት 337.5 ዲግሪ ይሆናሉ ማለት ነው። ስለዚህ እነዚህ 16ቱ ሜጀር የኮምፓስ ፖይንቶች ይሆናሉ ማለት ነው። ስለዚህ እናንተ መያዝ ያለባችሁ ዋነኛ ሜጀር የሚባሉትና ሰብሲዲሪ ወይንም ሰብዲቪዥኖቹ መያዝ ጥሩ ነው። ኖርዝ 0 ነው፣ ኖርዝ ኢስት 45 ነው፣ ኢስት 90 ነው፣ ሳውዝ ኢስት 135 ዲግሪ ነው፣ ሳውዝ 180 ነው፣ ሳውዝ ዌስት 225፣ ዌስት 270፣ ኖርዝ ዌስት 315 ዲግሪ ይሆናሉ ማለት ነው። እንግዲህ እዚህ ጋር አንድ አክቲቪቲ አለን፣ እሱን እንስራ እስቲ። አይደንቲፋይ ዘ ፎር ካርዲናል ፖይንትስ የመጀመሪያው ጥያቄ ይሆናል። መልሶቻችሁን የሰራችሁ 2 what is landmark 3 how many points do we have on a compass 4 which point of the compass coincide with 0 degree 180 degree 225 degree and 315 degree መልሶቻችሁ የሰራችሁ identify the four cardinal points of compass what is landmark how many points do we have on a compass which point of the compass coincide with 0 degree 180 degree 225 degree 350 degree መልሶቻችሁን የሰራችሁ ወደ መልስ እንሄድ። እንግዲህ ያው ሪቪዥን ፕሮግራም ስለሆነ ብዙም አላቆያችሁ። የመጀመሪያው ጥያቄ እንግዲህ አይደንቲፋይ ዘ ፎር ካርዲናል ፖይንትስ ሲሚለን ኖርዝ ኢስት ሳውዝ እና ዌስት ይሆናሉ። ላንድማርክ ኢዝ አን ኦብጀክት ሲን ፍሮም ኤ ዲስታንስ question number 3 how many points do we have on a compass there are 32 points 0 degree coincide with north 180 degree coincide with south 225 degree coincide with southwest 350 degree coincide with northwest the next topic is measure of direction and bearing so what is bearing is bearing is an object sorry bearing is an angle between two points በሁለት ነጥቦች መሃል የሚገኝ በሁለት ቦታዎች መካከል የሚገኝ የአንግል ልዩነት ቢሪንግ ተብሎ ይጠራል። direction or bearing from one point to another can be given using two sets of units. These are traditional system and modern system. Traditional system uses cardinal point of compass and subdivision of them. እንግዲህ traditional system ብለን የምንጠራቸው የኮምፓስ ፖይንቶች ዳይሬክሽናቸውን በተለይም ኖርዝ
northeast, south, southeast, west, southwest, north, northwest. እያንዳንዱ ፖይንቶችን መጠቀም ማለት ነው። ያ ማለት የኮምፓስ እያንዳንዱ ነጥብ ወይም ዳይሬክሽን የሚያሳዩ ነጥብ ዳይሬክሽኖቹ 16ቱ ዳይሬክሽኖቹ ትራዲሽናል ሲስተም ይባላሉ። ሞደርን ሲስተም ሲባል shows more accurate system. Exact የሆነውን የቦታ መገኛ የሚያሳየ ነው. In terms of what? Degree and fraction of degree. Clockwise direction. ስለዚህ ሞደርን ሲስተሙ accurate የሚባሉ ናቸው። በdegree እና በfraction የሚያሳዩ ናቸው ማለት ነው. Measure of direction and bearing. Procedures to obtain the bearing of a given area. እንግዲህ የአንድ ቦታ bearing ወይንም angle ለማግኘት ሶስት ሁለት procedures እንከተላለን። የመጀመሪያው procedure draw a line joining the two given points. ሁለቱ የተሰጡ ነጥቦችን የሚያገናኝ አንድ መስመር እናሰምራለን ማለት ነው። ለምሳሌ ሁለት ቦታ ቢሰጠን a እና b ቢሰጠን a ጋር አራት direction እንዳለ በሐሳባችን draw እናደርጋለን። ያ ማለት አንድ ሰው መንገድ ላይ ሄደ በአራቱ ማቅጣጫ የተለያዩ ዳይሬክሽኖች እንዳሉ ያውቃል። ስለዚህ ይሄ ፖይንት A ላይ አራት ዳይሬክሽኖች አሉን ማለት ነው። Bም ጋር እንደዛው። ስለዚህ B ላይ A ላይ A ጋር አንድ ቀጥ ያለ መስመር እናሰምራለን፣ አንድ መስቀለኛ የሆነ መስመር። ከዛ ከA ትይዩ ቀጣዩ ነጥብ ያለበት B ጋር አንድ ቀጥ ያለ መስመር እናሰምራለን ማለት ነው። ሁለተኛ measure the angle between the cardinal point by protractor from true north. እንግዲህ በፕሮትራክተር መለካት ነው ማለት ነው። በፕሮትራክተር መለካት ነው አንግሉን ለማወቅ። ከዛ ሶስተኛ ላይ stay the bearing either in compass direction or bearing. እንግዲህ አንግሉን ለክተን ማስቀመጥ ነው ማለት ነው። በተለይ ኢንትራንስ ኤግዛም ላይ ግን የምታረጉት ምንድነው? ሁለት ነጥብ ከተሰጣችሁ ነጥቡ ጋር ሄዳችሁ what is the bearing or what is the direction of ፖይንት ኤ ፍሮም ፖይንት ቢ ብትባሉ ካርታው ላይ ፖይንት ኤ ጋር ትሄዱና what is the bearing or what is the direction of point A from B ከተባላችሁ B ላይ ሆናችሁ B ጋር አራት መስቀለኛ መስመር ታሰምሩና ቀጥታ B እና A-ን የሚያገናኝ አንድ ቀጥ ያለ መስመር ታሰምራላችሁ ማለት ነው። ከዛ ከ B ወደ A ስንሄድ north west ይሆናል፣ ከ A ወደ B ስንሄድ ደግሞ south east ይሆናል ማለት ነው። አሁንም ይሄ ኤግዛምፕል ብታዩ A B አለ፣ እንደገና ደግሞ C እና A አሉ። bearing of B from A ከተባል what is the bearing of B from A? A ላይ ሆናችሁ B ስናየው ስንት ዲግሪ ላይ ይገኛል? ማለት ወደ A የሚሄደው መስመር ላይ አንግሉ ምን ያህል ነው? ለምሳሌ A ላይ ስትለኩት 60 ዲግሪ ነው፣ ከውስጥ ያለችው ደግሞ 240 ዲግሪ ነው። እንግዲህ 240 ዲግሪ እንዴት መጣ ካላችሁኝ እዚህ ጋር ያለው 60 ስለሆነ እቺ 60 እና እዚህ ጋር ከውስጥ ያለችው አንግል 60 ስለሆነ 60 ሲደመር 180 240 ይሆናል ማለት ነው። ስለዚህ ፎርዋርድ ቢሪንጋችን ከ180 ካነሰ ሁልጊዜ 180 እንደምራለን። bearing of C from A is 300 ዲግሪ። እንግዲህ ከC BAC እና የA bearing ስንወስድ bearing of C from A A ላይ ሆነን C ስናየው ስንት ዲግሪ ላይ ይገኛል? 300 ዲግሪ ላይ። ነገር ግን bearing of A from C ከሆነ ደግሞ 120 ነው። መጀመሪያ የተሰጠን bearing እንወስዳለን። የተሰጠን bearing ስንት ነው? እዚህ ጋር 300 ያሳየናል። የተሰጠን bearing እቺ ጋር እዚህ ጋር ያለችው ማለት ነው። ከዛ የ300 ከ180 ይበልጣል። ስለዚህ ከ180 ስለሚበልጥ ምን እናደርጋለን? 180 እንቀንስበታለን። 180 ስንቀንስ የምናገኘው ስንት ነው? 120 እናገኛለን ማለት ነው። rules to calculate backward bearing. እንግዲህ bearing ወይም አንግል ለማግኘት ሁለት አንግል ቢሰጠን አንዱ በጣም ትልቅ አንዱ ትንሽ አንግል ቢሰጠን እንዴት አድርገን እናገኘዋለን? ስለዚህ ጊቭናችን ላይ backward bearing ለማግኘት ምን እናደርጋለን? ሁለት rule ወይም መመሪያዎች አሉ። If forward bearing is less than 180 degree plus 180 to obtain the backward bearing. So backward bearing is equal to forward bearing plus 180 እናደርጋለን። የተሰጠን አንግል ምንም ይሁን ምንም ከ180 ካነሰ 180 ሁልጊዜ እንደምርበታለን። ይሄ backward bearing ይባላል። ነገር ግን የተሰጠን bearing ወይም አንግል ከ180 ከበለጠ ሁልጊዜ 180 እንቀንሳለን።
So backward bearing is equal to forward bearing minus 180 degree. No. So let's see, what is the bearing of this point? What is the bearing of point A to point B? It's a degree. No. It's a degree. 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 It's a If the forward bearing of place A is 45 degree from place B, what will be the backward bearing of place AB? So let's see, it's a certain angle. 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 So, backward bearing is equal to 45 degree plus 180 degree equal to 225 degree southwest direction. Question number two. If an angular, if the angular bearing of place A and B is 225 degree, then what will be the cardinal direction? The answer is backward bearing is equal to 225 degree minus 180 degree equal to 45 degree. So, let's see certain bearings to know. We angle. Kamato samana ibeltal with yantal ulet matu hayamst. Kamato samana minihonal ibeltal. Selezim naragalen, ink and salen malatu. Zen hink sink and nis. Ulamato hayamst degree. Ulet matu hayamst degree. Sik and nis, matu samana. Sintanagangalen. Arba amist degree in nagangalen malatu. Makinatu. It's a bearing cousin salamibelt, column Kamato Samania, salamibelt, a malatno. Imagine what I get again, Kamato Samania salamian, sent metal, demernbet, who left moto hyamist, degree meta, a malatno. Position on maps. Gidi, Yan Dandium read Kafelai, beating your location, Bemenihal degree gang as in it, position on maps render all. The position of a place is expressed in terms of international grid reference and national grid reference. Position by geographic grid references. It is composed of a network of lines called parallels and meridians. Meridians are a set of lines run from the North Pole to South Pole. Major east and west of prime meridians, longitudes are extending from 0 degree to 180 degree. Selezi, geographic grid reference nil, absolute yonu, exact yonu, yemeritai yandandu yemerit future, betting yaw degree, betting yaw latitude, betting yaw longitude, endemiken yumiasa yu masmaroj, geographic grid ibalal, wenem international grid reference ibalal. So they are a combination of parallels and meridians. Meridians are a set of lines run from North Pole to South Pole. Major east and west, longitudes are extending from 0 degree, 180 degree. So let's see, North Pole and Southern, where the South Pole and Nasam Racho, Mesmeroch Nacho, and the home Benezi vertical lines Mahalia look after the Milaku, Mesmeroch Nacho. Parallels are a set of lines running around the globe parallel to the equator. So let's see, equator parallel, Minkasakas, we miss our Mesmeroch, parallel stabilizer. Major north and south of equator. And the Bennett horizontal line of Mahalia alone, Kaftati Mila Kulin, Mesmeroch Nacho. Parallels are extended from 0 to 90 degree north and south. Green is parallel, with latitude, which is 0 degrees, because it's a degree extend the other gallo, Malatno. How do we locate the position of a place on a map? And የአንድ ቦታ ፖዚሽኑን ለማወቅ አራት ፕሮሲጀሮችን እንከተላለን። የመጀመሪያው ፕሮሲጀር አይደንቲፋይ ዌዘር ዘ ፖይንት ኢዝ ሎኬትድ ሳውዝ ኦር ኖርዝ ኦፍ ኢኩዌተር። ለምሳሌ ሲ ብትወስዱ ሲ ብለን የጠራነው ቦታ ከኢኩዌተር በላይ ነው በታች ነው የሚገኘው አባብ ኢኩዌተር። ስለዚህ የመጀመሪያው ህግ ምንድነው አይደንቲፋይ ዌዘር ዘ ፖይንት ኢዝ ሎኬትድ ሳውዝ ኦር ኖርዝ ኦፍ ኢኩዌተር። ሁለተኛ ሪዝ ላቲቲዩድ ኦፍ ዘ ፖይንት ሲ የሚገኝበት ላቲቲዩድ ሆሪዞንታል መስመር ስንት ነው 10 ዲግሪ ሶስተኛ አይደንቲፋይ ዌዘር ዘ ፖይንት ኢዝ ሎኬትድ ኢስት ኦር ዌስት ኦፍ ዘ ፕራይም ሜሪዲያን እንግዲህ ሲ የሚባለው ነጥብ ከዚህ ከቀዩ መስመር ከፕራይም ሜሪዲያኑ በስተ ዌስት ነው ወይስ በስተ ኢስት ነው የሚገኘው በስተ ዌስት ይገኛል
ስንት ዲግሪ ላይ ካል አራተኛው ህግ ጋር ይመጣል ማለት ነው ሬዝ ዘ ሎንግቲዩድ ኤንድ ራይት ዘ ሎኬሽን ኦፍ ዘ ጊቭን ፖይንት ስለዚህ የሲ 75 ዲግሪ ነው ማለት ነው ስለዚህ ሲ የሚገኘው 10 ዲግሪ ኖርዝ እና 75 ዲግሪ ዌስት ይሆናል ማለት ነው እንግዲህ አሁን ወደ ኤክሰርሳይዝ ስንሄድ አንደኛ ጥያቄ ፍሮም ዌር ዱ ዊ ስታርት ሜጀሪንግ ዳይሬክሽን ሁለተኛ ጥያቄ which point of the compass is opposite in direction to each of the following sostenga tiyake what compass points do this bearing indicate a 135 degree b 350 degree c 112.5 degree d 67.5 degree e 292.5 degree መልሶቻችሁ ይሰራችሁ Question number 1 from where do we start measuring direction number 2 which point of the compass opposite in the direction to each of the following east northwest south southwest east southwest question number 3 what compass points do this bearing indicate መልሶቻችሁ ይሰራችሁ ወደ መልስ እንሄድ እንግዲህ የመጀመሪያው ጥያቄ from where do we start measuring direction from where from true north in clockwise direction ስለዚህ direction ሲለካ clockwise እንደ ሰዓት እንደሚሽከረከረው አድርገን ነው ማለት ነው የምንለካው ስለዚህ clockwise ነው ማለት ነው ከየት ነው የሚጀምረው from true north ይሆናል ስለዚህ አንደኛው ጥያቄ true north ይሆናል ሁለተኛው ጥያቄ opposite of the following directions east east direction opposite west ነው east west ነው የኖርዝ ዌስት እንግዲህ እዚህ ጋር አለ ኖርዝ ዌስት እዚህ አለ 315 ዲግሪ የኖርዝ ዌስት ተገላቢጦሽ ወይንም ተቃራኒው ሳውዝ ኢስት ነው የሳውዝ ሳውዝ ዌስት እንግዲህ እዚች ጋር እንደሚታያችሁ እዚች ጋር ሳውዝ ሳውዝ ዌስት አለን ሳውዝ ሳውዝ ዌስት የሳውዝ ሳውዝ ዌስት ተቃራኒ ማን ነው ኖርዝ ኖርዝ ኢስት ይሆናል የኢስት ሳውዝ ኢስት የኢስት ሳውዝ ኢስት ደግሞ ተቃራኒው ዌስት ኖርዝ ዌስት ይሆናል what compass points do this bearing indicate 135 ከሆነ እዚህ ጋር south east ነው south east 315 ከሆነ north west 112.5 ዲግሪ ከሆነ east south east 67.5 ዲግሪ ከሆነ እዚህ ጋር east north east 292.5 ዲግሪ ከሆነ እዚህ ጋር 292 እዚህ ታች west sorry እዚህ ጋር እንግዲህ እዚህ ጋር ቢሪንጋችን እንደሚያሳየን እዚህ ጋር 292.5 ዌስት ኖርዝ ዌስት ላይ ይገኛሉ ማለት ነው። ጂኦግራፊክ ግሪድ ሪፈረንስ እንግዲህ ቅድም ያሳየኋችሁ ስቴፖች አሉን እንዴት አድርገን እነዛ ስቴፖችን ቅድም ባየነው መሰረት መስራት ነው ማለት ነው። ለምሳሌ የቢ ፖይንት ጂኦግራፊክ ግሪድ ስንፈልግ መጀመሪያ ቢ የሚባለው ነጥብ ከ0 ዲግሪ ከኢኩዌተር በላይ ነው በታች ከኢኩዌተር በላይ ስንት ዲግሪ ላይ 20 ዲግሪ ኖርዝ ላይ ሁለተኛ ሶስተኛ ስቴጅ ኔድ ሪዝ ሎንግቲዩድ ሎንግቲዩድ ስናይ ቨርቲካል ላይኑ ማለት ነው ይሄ ቨርቲካል ላይን ከፕራይም ሜሪዲያን ከዚች ከ0 መስመር ወደ ኢስት ነው ወይስ ወደ ዌስት ወደ ኢስት ስንት ዲግሪ ላይ ካል እንግዲህ ቢን ተከትለን ስመጣ 30 ዲግሪ ኢስት ላይ ይሆናል ማለት ስለዚህ የቢ ብለን እንጠራነው ቦታ ጂኦግራፊክ ግሪድ 20 ዲግሪ ኖርዝ 30 ዲግሪ ኢስት ይሆናል በደንብ ኢንትራንስ ኤግዛም ላይ እንደዚህ አይነት ጥያቄዎች ስለሚመጡ ማለት ነው። ወደ ቀጣይ ኤግዛምፕል ሳልፍ ፋይንድ ዘ ጂኦግራፊክ ግሪድ ኦፍ ማርሽ ኤሪያስ እንግዲህ እዚህ ጋር ማርሽ ኤሪያ ብለን እንጠራነው በሁለት ላይኖች መሃል የሚገኘው ይሄ ማርሽ ኤሪያ ከኢኩዌተር በላይ ነው በታች ከኢኩዌተር በላይ ስንት ዲግሪ ላይ ካል ከ10 ዲግሪ አንስታችሁ እስከ 20 ዲግሪ ነው ሁለተኛ ሶስተኛው ይሄ ማርሽ ኤሪያ ከፕራይም ሜሪዲያን በስተ ኢስት ነው በስተ ዌስት በስተ ኢስት ነው የሚገኘው ስንት ዲግሪ ላይ ካላችሁ ከ60 እስከ 75 ዲግሪ
መጻፋችሁ ሲሰራው 70 ዲግሪ ብሎታል 70 ዲግሪ ኢረር ነው ቦታው ኤግዛክት ስለማናቀው ከ60 እስከ 75 ዲግሪ ብለን እናስቀምጣለን ስለዚህ the complete grid of the marsh area is 10 degree north to 20 degree and 60 degree up to 70 degree ዚጋ 70 ዲግሪ የሚለውን መስተካከል አለበት ምክንያቱም 70 ዲግሪ ሳይሆን 75 ዲግሪ ስለሆነ ማለት ነው እዚጋ እንደሚታያችሁ እኛው 70ዋ 75 ዲግሪ መሆን አለበት ማለት ነው ወደ ሁለተኛው ሳልፍ National Grid Reference System ነው National Grid is a network of horizontal and vertical lines printed on the map it is used to show the position of a region or countries in kilometer ስለዚህ ቦታዎችን ወይም የአንድ ቦታ መገኛ በኪሎ ሜትር የሚያስቀምጥልን ምን ይባላል? ናሽናል ግሪድ ሪፈረንስ ተብሎ ይጠራል። There are two types of national grid reference. There are 4 digit grid reference and 6 digit. 4 digit grid reference is called use small scale map and 6 digit grid reference use large scale maps. The scale of the map determines the size of the map's grid square. እንግዲህ የተሰጠን ካርታ ስኬል ካርታው ላይ ለምናስቀምጠው ስኩዌር ወይም ካርታው ላይ ያለው ስኩዌርን ዲተርማይን ያደርጋል ይወስነው መጠኑን ይወስነናል ማለት ነው። የካርታው መጠን ካርታው ላይ የምናስቀምጠውን ስኩዌር መጠንን ይወስነዋል ማለት ነው። National grid origin is the southwest corner of the whole grid. እንግዲህ ይሄ ናሽናል ግሪድ የሚጀምረው ከየት ነው? ከሳውዝ ዌስት ኮርነር ነው። ኢንተርናሽናል ግሪድ ሪፈረንስ ሲሆንስ ከኢኬተር እና ከፕራይመሪ ዲያን ነው። ናሽናል ሲሆን ግን ከሳውዝ ዌስት ኮርነር ነው የሚጀምረው። All vertical lines are numbered eastward called easting. All horizontal lines are numbered northward is called northing. እንግዲህ እዚች ጋር ዲያግራሙ ላይ እንደምታዩት እነዚህ ቨርቲካል የሆኑ መስመሮች ሚሳርት ወደ ኢስት ነው ስለዚህ ኢስቲንግ ይባላሉ ነገር ግን ሆሪዞንታል ላይኖቹ ወደ ላይ ነው ስለሚሰመሩ ኖርዚንግ ተብሎ ይጠራሉ ማለት ነው። ፕሮሲጀርስ ቱ አይደንቲፋይ ናሽናል ግሪድ ሪፈረንስ ናሽናል ግሪድ ሪፈረንስ አይደንቲፋይ ለማድረግ ምን ተከተላቸው አራት ቤዚክ የሆኑ ሩሎች አንደኛ ሎኬት ዘ ቨርቲካል ግሪድ ላይን ቱ ዘ ሌፍት ኦፍ ዘ ፖይንት ኤንድ ፒክ ዘ ላርጅ ነምበር ሁለት ዲቫይድ ዘ ቨርቲካል ስኩዌር ኢንቱ 10 ዲቪዥን ኤንድ ፒክ ዘ 10 ኦፍ ዘ ፖይንት third locate the horizontal grid line below the point and read the large number arat divide the horizontal square into 10 division and pick the 10 of the point selezi ahune ihin be example sinayo zimbi sira nebbkut be example yandandu neyo four digit grid reference felgu ketebalachu mindne metaregut lemisale ye point f lemafelleg ka point f bestegra bokul yalle vertical line nayallen ihe vertical line easting ibalal ዘን ሁለት ቁጥሮች አሉ እዚህ ታች 4 እና 5 ትልቁ ቁጥር እንወስዳለን ሎኬት ዘ ቨርቲካል ግሪድ ላይን ሌፍት ኦፍ ዘ ፖይንት ኤፍ ኤንድ ሪድ ዘ ላርጅ ነምበር which is what 5 ሁለተኛ ዲቫይድ ዘ ስኩዌር ኢንቱ 10 ኢኳል ዲቪዥን ኤንድ ፒክ ዘ 10 ኦፍ ዘ ፖይንት ከዛ ይምፈልጉ ኢስቲንግ ስለሆነ ወደዚህ ነው ኢስቲንግ ስለዚህ እቺን መስመር ስኩዌር 10 እኩል ቦታ እንከፍላታለን ስለዚህ ኤፍ የሚባለው ነጥብ የሚገኝበት ስንት ላይ ነው 5 ላይ ይገኛል ሶስተኛ ሎኬት ዘ ሆሪዞንታል ግሪድ ላይን ቢሎ ዘ ፖይንት ኤፍ ኤንድ ሪድ ዘ ላርጅ ነምበር ከዛ ከኤፍ በታች ያለው ሆሪዞንታል መስመር እናያለን የዚህ ሆሪዞንታል መስመር ላርጀስ ነምበር 102 ነው ሶ ዘ ላርጀስት ኢስ 2 ሁለት እንወስዳለን ማለት ነው አራተኛ አጌን ዲቫይድ ስኩዌር ኢንቱ ኢኳል ዲቪዥን ኤንድ ፒክ ዘ 10ስ ከዛ ወደ ላይ ቨርቲካል ኖርዚንግ ስለሆነ ከ0 ተነስተን ስለለካው 5 እናገኛለን ስለዚህ ኢስቲንጉ 55 ይሆናል ኖርዚንጉ 25 ይሆናል ስለዚህ የፎር ዲጂት ግሪድ ሪፈረንስ እንደሆነ ማለት ነው 55 25 ይሆናል ማለት ነው ሌላኛው ኤግዛምፕላችን ደግሞ የቢ ስንሰራ የቢ ፖይንት እንግዲህ ከቢ በስተሌፍት ያለው ቁጥር ስንት ነው ላርጀስቱ 4 እና 6 ነው ላርጀስቱ ስንት ነው 6 ከዛ ይሄ ሆሪዞንታሊ ስንከፍለው ወደ ጎን ስንቆጥር እዚህ ጋር 5 ላይ ቢገኝ 5 ከዛ ከቢ የሚባለው ነጥብ የሚገኝበት ሆሪዞንታል መስመር 2 ነው ላርጀስ ነምበሩ ስለዚህ 2 ከዛ ወደ ላይ ስንቆጥር ይሄ ነጥብ የሚገኝበት 0 1 2 ብለን ስንቆጥር
በዜሮ ትክክል ነው የሚገኘው ይሄ ነጥብ ስለዚህ ዜሮ ይሆናል ማለት ነው ስለዚህ የቢ 4 ዲጂት 6520 ነው ማለት ነው የኤን ደግሞ ስንሰራ በዛው መሰረት 7821 ይሆናል ማለት ነው ይሄው የቨርቲካሉ ሌፍት ኦፍ ኤን 7 ነው ከዛ ወደ ጎን ስንቆጥረው 8 ላይ ይገኛል ከዛ ከኤን በታች ያለ ሆሪዞንታል ላይን ላርጀስት ነምበር 2 ነው ከዛ እቺኛው ፖይንት ወደ ላይ ስንቆጥር ኦልሞስት 0 1 ላይ ይገኛል ማለት ነው ስለዚህ የኤን 4 ዲጂት 7821 ይሆናል ማለት ነው ስለዚህ የ6 ዲጂት እና የ4 ዲጂት ሲሰሩ ተመሳሳይ ነው 6 ዲጂት ላይ ልዩነቱ ምንድነው መጀመሪያ ስትወስዱ ቁጥሮቹ 3 ቁጥር ስለሚሰጣችሁ የመጀመሪያ ሁለት ቁጥሮች ትወስታላችሁ ከዛ 10 ዲቪዥኑ 1 ትወስታላችሁ 3 ኢንኦርዲንግም 3 6 ይሆናል ማለት ነው እስቲ አንድ ምሳሌ እኔ እዚህ ጋር እንደምታዩት 6 ዲጂት የፖይንት ቢ ነው እንግዲህ ፖይንት ቢ ማለት እዚህ ጋር ያለው ፖይንት ነው ከቢ በስተሌፍት ያለው ላርጀስት ነምበር 3 6 2 ነው 62 እንወስታለን ከዛ 10 ዲቪዥኑ ኒርሊ 6 ላይ ይገኛል ወደ ጎን ስንከፍለው 6 ላይ ይገኛል ከዛ የቨርቲካሉ ደግሞ የቢ ከቢ በታች ያለ ሆሪዞንታል ላይን ላርጀስት ነምበር 58 ነው ከዛ ወደ ላይ ስንቆጥር 5 ላይ ይገኛል ስለዚህ የቢ መገኛ 62 65 84 ይሆናል ማለት ነው ስለዚህ በዚህ መንገድ መስራት ይቻላል ማለት ነው map enlargement and reduction map enlargement shows more detailed information of an area የአንድ ቦታ ዲቴል የሆነ ኢንፎርሜሽን ወይም ጥልቅ የሆነ መረጃ የሚያሳየው የስኬል አይነት enlarged scale ተብሎ ይጠራል ማለት ነው map enlargement shows more detailed information of an area scale of the map ስንል የተሰጠን ማንኛውም ቁጥር ማለት ነው እንግዲህ የተሰጠን የማፕ ስኬል አለ ሲባዛ በተሰጠን ቁጥር ቀጥታው ስንናባዛው ምን ይባላል map enlargement ተብሎ ይጠራል ለምሳሌ የማፕ ስኬል አለ ሲባዛ በተሰጠን ቁጥር ስናባዛው enlarge map ይሆናል ለምሳሌ if we enlarge a map with a scale 1 to 200,000 two times what will be the scale of the map የተሰጠን previous scale 1 ለ 200,000 ነው ስለዚህ 1 200,000 ጋር ሲባዛ በሁለት እናደርጋለን ቀጥታ ስናባዛው 1 ሲባዛ በሁለት 2 ከዛ 2 over 1 ስለምናደርግ 200,000 ሲባዛ በ1 200,000 ከዛ ስናቃልለው ወይም ስናካፍለው ይሄን ቁጥር ስናቃልለው ወይንም ስናካፍለው ያ ማለት ይሄን ቁጥር ስናቃልለው የምናገኘው ቁጥር በሁለት 2 ሲካፈል 2 1 200,000 ለ2 100 ይመጣል ስለዚህ መልሳችን 1 ለ100,000 ይሆናል ማለት ነው ወደ ቀጣይ ሳልፍ እንግዲህ amount of enlargement ነው አንድ ካርታ በመን ያህል መጠን አደገ ብለን ለመናገር ካርታው 4 እጥፍ 5 እጥፍ አደገ ተብሎ ለመናገር የግድ ካልኩሌሽን ያስፈልገዋል ማለት ነው። ይሄ ለመስራት amount of enlargement equal ይሆናል denominator of the small scale over the denominator of large scale ይሆናል። እንግዲህ ታች ክላስ ስትማሩ denominator እና numerator ተምራችኋል numerator ለአልና ታህት ማለት ነው። ለምሳሌ አንድ ሁለተኛ ቢኖረን አንድ 1 over 2 ቢኖረን 1 ምንድነው ኑሚኔተር ነው 2 ዲኖሚኔተር ነው ስለዚህ ከታች ያለው ነው የምንወስደው የስኬሉ የታችኛው ትልቁ ቁጥር ነው የምንወስደው ማለት ነው ለምሳሌ a map with the scale of 1 to 400,000 is enlarged to 1 to 200,000 how many times is the scale increased amount of enlargement አችን smallest scaleው ትልቁ ቁጥር ነው 400,000 ሲካፈል ትንሹ scaleው ዲኖሚኔተር 100,000 ነው ስናካፈለው 4 ይመጣል amount of enlargement 4 times the map is increased እንግዲህ ኢንትራንስ ኤግዛም ላይ ማፑ ይሰጣቸዋል የማፑ ስኬል ይሰጣናል የታች ያለው ስኬል በዚህ ያህል ጥፋ አሳድጉ ስትባሉ ኢላርጅ አድርጉ ስትባሉ ማባዛት ነው ማለት ነው ወይም ካርታው ያደገበት መጠን በዚህ መንገድ አካፍላችሁ ማግኘት ነው ማለት ነው ወደ ቀጣይ ሳልፍ ማፕ ሪዳክሽን ነው ማፕ ሪዳክሽን ፕሮቫይድስ ሌስ ዲቴል ኦር ሃይላይት ኢንፎርሜሽን ዋና ዋና የሚባሉ መሬት ላይ የሚገኙ መረጃዎችን የሚያሳየን map reduction ወይም reduced map ተብሎ ይጠራል the scale of the map decreases the size of the map decreases እንግዲህ በዚህ ጊዜ የማፑ ሳይዝ በቀነሰ ቁጥር የማፑ ስኬል በቀነሰ ቁጥር የማፑ ሳይዝ የቀነሰ ይሄዳል ማለት ነው scale of the map ሲባዛ 1 over x የተሰጣችሁ ማንኛውም ቁጥር ምን ታደርጋላችሁ ቀለል አድርጎ ለማየት ማለት ነው ያው ዝም ብሎ እንትን ለማራ ሳይሆን በጣም በቀላሉ ለማባዛት ምን እንደምታደርጉት የተሰጣችሁ ስኬል አለ ሲባዛ የተሰጣችሁ ቁጥር አለ የተሰጣችሁ ቁጥር ማንኛውም ቁጥር ይሁን 1 over አርጋችሁ ነው የምትሰሩት 1 over እንግዲህ x 1 2 x 2 3 4 5 ሊሆን ይችላል ስለዚህ
ማፕ ስኬል ሲባዛ አንድ ሁለተኛ አንድ ሶስተኛ አንድ አራተኛ አርጋችሁ ማባዛት ነው ማለት ነው። ለምሳሌ if we reduce a map scale 1 to 100,000 by 2 times what will be the scale of the map? previous scale የተሰጠን 1 ለ200 ሺህ ነው። ስለዚህ 1 ለ200 ሺህ ሲባዛ 1 ሁለተኛ 2 times ላለን እንግዲህ ምን እንደምናረጋው እንግዲህ 2 times ላለን 1 over 2 አርገን እናባዛዋለን ማለት ነው። ስለዚህ 1 ለ200 ሺህ ሲባዛ 1 ሁለተኛ ስናረግ 1 ሲባዛ በ1 1 200 ሺህ ሲባዛ በ2 400 ሺህ። ስለዚህ reduced የሆነ map ወርግዜ ቁጥሩ ከፍ ከፍ ይላል ይጨምራል ማለት ነው። ምክንያቱም ሃይላይት የሆነ ወይን ዋና ዋና ነጥቦችን ለማሳየት ስለሚጠቅመን ማለት ስኬሉ። ስለዚህ ኒው ስኬሉ 1400 ሺህ ይሆናል ማለት ነው። ስለዚህ ሁላችሁም ልትዙድ የሚፈልገው ነገር ምንድነው? አንድ ካርታ ኢላርጅድ ሆኖ ማለት ሲባል ካርታው የካርታው ስኬል በጣም ትንሽ ነው ማለት ነው። ሪዱስ ሆኖ ማለት ሲባል የካርታው ቁጥር በጣም ትልቅ ነው የሚሆነው ማለት ነው። ዚስ ኔክስት ዋን ኢዝ አማውንት ኦፍ ሪዳክሽን። አማውንት ኦፍ ሪዳክሽን ስንሰራ ምን እንደምናረጋው amount of reduction equal to the denominator of the large scale over the denominator of small scale. ስለዚህ የተሰጠን ስኬል አለ ላይ 100 ሺህ አለ 200 ሺህ አለ ማፑ በዚህ ያህል ሪዲዩስ አድርጓል አለን። ስለዚህ ላርጅ ስኬላችን ትንሹ ቁጥር ነው 100 ሺህ ሲካፈል ስሞል ስኬሉ ደግሞ ትልቁ ቁጥር ነው 200 ሺህ ስናካፍል 1 over 2 ይሆናል። so amount of reduction is equal to 1 over times the map is reduced ይሆናል ማለት ነው። the other one is methods of map enlargement and reduction. እንግዲህ አንድ የተሰጠን ካርታ በሁለት ሜትሮች ካርታው ልናሳድገው ልናሳንሰው እንችላለን። የመጀመሪያው ስኩዌር ሜተድ ይባላል፣ ሁለተኛው ፓንቶግራፍ ሜተድ ይባላል። ስኩዌር ሜተድ ኢዝ ዘ ቤስት ሜተድ፣ በጣም ቀላል የሆነ ሜተድ ነው ማለት ነው። ዘ ቤስት ኤንድ ዘ ሲምፕለስት ሜተድ ኦፍ ማፕ ኢንላርጅመንት ኤንድ ሪዳክሽን። ፓንቶግራፍ ሜተድ ኢዝ አ ሜካኒካል ዲቫይስ ዩዝድ ፎር ፕሪፔር ሪፕሮዲዩሲንግ ማፕስ ድሮዊንግ አት ዘ ሴም ኦር ዲፍረንት ስኬልስ። ስለዚህ ፓንቶግራፍ ዲቫይስ ነው። ስለዚህ ዲቫይስ በመጠቀም ካርታው ማሳደግ ወይም ማሳነስ ነው ማለት ነው። ስለዚህ ካርታ በሁለት መንገድ ምናሳደግባቸው ሜተዶች አሉን ማለት ነው። ስኩዌር ሜተድ ኤንድ ፓንቶግራፍ ዘ ቤስት ሜተድ ኢዝ ስኩዌር ሜተድ ይሆናል ማለት ነው። ወደ ቀጣይ ስንገባ እንግዲህ ሪሊፍ ኦን ማፕስ የሚለው ርዕስ እናያለን። ሪሊፍ ኢዝ ዘ ዲፍረንስ ኢን አልቲቲዩድ ቢትዊን ዘ ሃይስት ኤንድ ዘ ሎስት ፖይንት ኢን ዘ ሰርፌስ ኦፍ ዘ ኤርዝ። በመሬት ላይ በጣም ሃይስት እና በጣም ከፍተኛ ኢሊቬሽን እና ዝቅተኛ የሆነ ስፍራ ልዩነቱ ምን ይባላል? ሪሊፍ ይባላል። በጣም ተራራማ የሆነና በጣም ዝቅተኛ የሆነ ስፍራ በሁለቱ መካከል ያለው ዲፈረንስ ሪሊፍ ተብሎ ይጠራል። it is difference between highest and lowest point. so altitude and difference equal to higher altitude minus lower altitude. there are 3d objects on the earth surface. ስለዚህ ሪሊፍ ብለን የምንጠራቸው መሬት ላይ ስናያቸው 3 ዳይሜንሽናል ናቸው። x y እና z ብለን የምንጠራው ማለት ነው። ማፕ ላይ ግን 2 ዳይሜንሽናል ናቸው። traditional methods of showing relief. the first one is physiographic diagrams. it is 3d pictures of the land. የመሬትን 3D ዳይሜንሽን ያላቸው ወይም እንደ ትሪያንግል አይነት ቅርጽ ያላቸው ናቸው። it is oblique and side view of landscape. የመሬትን ሰያፍ ወይንም አግድም እይታ ነው ማለት ነው። not show exact height and slope. ትክክለኛ የሆነ ከፍታና slope ወይም ዲግሪ ያሳዩ። does not show accurate shapes. ትክክለኛ የሆነውን መሬት ላይ የሚገኘውን የቦታውን ሼፕ አያሳዩ። እነዚህ ምን ይባላሉ? physiographic diagrams. the second one is hatchers. it is short disconnected or broken lines represent slope. በጣም ትናንሽ የሆኑ disconnected የተሰባ ዳሽ የመሰሉ ወይንም ልክ እንደ እጃችን አሻራ አይነት structure ያላቸው መስመሮች ናቸው። በጣም ጥቃቅን የሆኑ መስመሮች ማለት ነው። እነዚህ disconnected የሆኑ ላይኖች ወይም broken የሆኑ ላይኖች ምን ያሳያሉ? slope የአንድ ቦታ አቀማመጥ፣ ቦታውም ተራራማ ነው ወይስ አይደለም የሚለውን ያሳያሉ። portray steepness of slope የአንድ ቦታ ተራራማ መሆኑን ያሳያሉ። drawn a direction of water flows. እዚህ ጋር እንደምታዩዋቸው እንግዲህ ነጭ ነጭ ወንዞች የሚፈሱባቸው ቦታዎች ናቸው። የወንዞች ፍሰት ተከትሎ የሚሳሩ መስመሮች ናቸው። flat areas are unshaded. ጠፍጣፋ የሆኑ ወይም ዝቅተኛ የሆኑ ስፍራዎች unshaded ናቸው። ምን ማለት ነው? በደንብ የጠቆሩ አይደሉም ማለት ነው። do not indicate exact height and gradient. ትክክለኛ የሆነው ከፍታ ወይንም ግሬዲየንቱን አያሳዩ ማለት ነው። ምክንያቱም እነዚህ ትራዲሽናል ሜተዶች ስለሆኑ። ስለዚህ እነዚህ እንደምታያቸው በጣም ዳርክ የሆነው ስቲፕ የሆነ ወይም ተዳፋት የሆነ ቦታ ነው የሚያሳየው፣ ላይት የሆነ ደግሞ ሎውላንድ የሆነ ቦታ ያሳያል ማለት ነው። ሶስተኛ ኦብሊክ ኢሉሚኔሽን ነው። አይደንቲፋይንግ ዘ ስሎፕ ባይ ሶርስ ኦፍ ላይት ፍሮም ኖርስ ዌስት ኮርነር። የፀሐይ ብርሃን በመጠቀም ወይም የፀሐይ ዳይሬክሽን በማየት የቦታዎቹን ቦታው ላይ የሚገኘው የተራራውን ስትራክቸር ማስቀመጥ ማለት ነው። ኖርት ፌሲንግ ስሎፕስ አር ሼድድ lighter than east and west corner of maps. እንግዲህ ኖርዝ ዌስቱ
ኖርዝ ዌስቱ በጣም ሼድድ ወይም በጣም የጠቆረ ነው ማለት ነው። ልክ ፀሐይ ስትጠልቅ ያለው ስትጠልቅ ያንዳንዱ ኦብጀክት ወደ ተቃራኒ አቅጣጫ ጥላው ያርፋል ማለት ነው። ስቲፐር ዘ ስሎፕ ዘ ዳርከር ዘ ሼድድ። ስሎፑ በጣም ስቲፕ ሲሆን ተራራማ ሲሆን ይሄ የጠቆረው ነገር በጣም ምን ይሆናል? ጥቁር ይሆናል፣ ዲፕ ይሆናል። ዱ ኖት ጊቭ አብሶሉት አልቲቲዩድ ኤንድ ኮንፊውዝ ኤሪያ። እንግዲህ ኤግዛክት የሆነ ወይም ትክክለኛ የሆነ ከፍታን አያሳዩ፣ እንዲሁም ቦታውን ግራ ያጋባሉ ማለት ነው። ሶ ዲ አር ዋት ኮንፊውዝድ ያደርጋሉ ማለት ነው። ሶስተኛው ሌየር ከለሪንግ ኦር ቲንቲንግ ብለን የምንጠራው ነው። ሾዊንግ ዘ ሪሊፍ ባይ ዩዚንግ ዋት ከለርስ አባቭ ሚን ሲ ሌቭል። ከባህር ጠለል በላይ ያሉ ቦታዎችን ከለር በመጠቀም መለየት ሌየር ከለሪንግ ወይም ቲንቲንግ ይባላሉ። ዱ ኖት ሾ ግራጁዋል ቼንጅ ኢን ስሎፕ። እንግዲህ ቦታው ላይ ያለ የከፍታ ለውጥ ወይም ግራጁዋል ቀስ በቀስ የሚለወጡ የከፍታ ለውጥ አያሳዩም። ሳም ከለር ካን ክሬት ፎልስ ኢምፕሬሽን ኦር ኦብስኪር ዘ ኢሜጅ። አንዳንድ ከለሮች ስህተት የሆነ መረጃን ይሰጣሉ ማለት ነው። ኤግዛክት የሆነ ቦታው ምልክት አያሳዩም። ለምሳሌ እዚህ ጋር ሬድ ከ3000 ሜትር በላይ ነው። እዚህ ጋር እንደምታዩቸው እንግዲህ ያንዳንዱ ከለር ከፍታ አለው ማለት ነው። ስለዚህ አንዳንድ ከለሮች ፎልስ የሆነ ኢምፕሬሽን ያሳያሉ ማለት ነው። ሌላኛው ፎርም ላይንስ ነው። ኢት ኢዝ አ ፓክድ ኦር ብሮክን ላይን ጆይኒንግ ፕሌስስ አት ዘ ኤሌቬሽን። ስለዚህ ፓክድ የሆኑ ብሮክን የሆኑ የተሰባበሩ መስመሮች ናቸው። ነገር ግን የሚያሳዩት ኢሌቬሽንን ከፍታን ነው የሚያሳዩት ማለት ነው ፎርም ላይኖች። ነገር ግን ብሮክን ላይኖች ግን ኢሌቬሽን አያሳዩም፣ የቦታው ስሎፕ ብቻ ነው የሚያሳዩት። ፎርም ሃቸርስ ሾዋት ሃቸርስ ሾው ዘ ስሎፕ። ፎርም ላይን ሾስ ዋት ኢሌቬሽን። ኢት ሾውስ ኤሪያ ኦፍ ሰርቬይ ወርክ ኢዝ ኢንኮምፕሊትድ። እንግዲህ መንገድ የሚሰራባቸው ቦታዎች ካሉ እነዛ ቦታዎች ስራው አልተጠናቀቀም ብሎ ለማሳየት ፎርም ላይኖች እንጠቀማለን። ኖት ድሮውን አት ፊክስድ ኢንተርቫል። ፊክስድ የሆነ ኢንተርቫል የላቸው፣ ምክንያቱም የራሳቸው ቁጥር ስለሌላቸው። ፊክስድ ሲባል ለምሳሌ 10 20 30 ስንል በ10ና በ20 መሀል ያለው ልዩነት ስንት ነው? 10። ስለዚህ እኩል የሚባል የቁጥር ልዩነት የላቸው፣ ምክንያቱም እነዚህ አንድ ነምበር ስለሆኑ። ኖ ሲ ሌቭል ሪፈረንስ ኦር ዳተም ፖይንት። እንግዲህ 0 ሜትር ኤሌቬሽን ወይም የባህር ጠለል ብለን የምንጠራው ነገር ፎርሙላ ላይ አይሰራ ማለት ነው፣ ምክንያቱም ዚያር ዋት አንድ ነምበር። እንደ አጠቃላይ እነዚህ ትራዲሽናል ሜቶዶች ካራክተሪስቲካቸው አንደኛ ዳዝ ኖት ሾ ኤግዛክት ሄት ኤንድ ኤሌቬሽን፣ ሁለት ዚአር ኖት ድሮውን ቤዝድ ኦን ስኬል፣ በስኬል አይሳሉም። ሰርድ ዚአር አንነምበርድ ኢስ ኮልድ ትራዲሽናል ሜተድስ። ሰከንድ ዋን ኢስ ሞደርን ሜተድስ ኦፍ ሾዊንግ ሪሊፍ። ኮንቱር ላይንስ አር አን ኢማጂነሪ ላይንስ ድሮውን ኦን ማፕ ጆይኒንግ ፕሌስስ ኦፍ ዘ ሴም ኤሌቬሽን አባቭ ሚን ሲ ሌቭል። ኮንቱር ላይን ወይንም አይሶሃይፕስ ብለን የምንጠራቸው መስመሮች ተመሳሳይ ከፍታ ያላቸው ቦታዎችን ከባህር ጠለል በላይ የሚያሳዩ መስመሮች ናቸው። So joining place so far the same elevation above mean sea level. It shows the same height of a place above mean sea level. ተመሳሳይ ከፍታ ያላቸው ቦታዎችን የሚያሳዩ መስመሮች ናቸው። It gives accurate altitude, slope and shape of landform. ትክክለኛ የሆነ ከፍታን፣ የቦታውን ተዳፋትነት፣ የቦታው ቅርጽ የሚያሳዩ ናቸው። It is drawn based on scale. በስኬል የሚሰሩ ናቸው። It is used in combination with Hatcher's hill shading, layer coloring and spot height. ከነዚህ ጋር አስተሳስረን የምንጠቀማቸው ናቸው። ስለዚህ እዚህ ጋር የጠቀስናቸው ካራክተሪስቲኮች ትራዲሽናል ሜቶዶች የላቸውም ማለት ነው። እንግዲህ ኮንቱር ላይን ስንል እዚህ ጋር የነበረው ዲያግራም ተመሳሳይ ከፍታ ያላቸው ቦታዎችን የሚያሳዩ መስመሮች ናቸው ብለናል። ይሄኛው እንግዲህ መሬት ላይ ያለው ተራራ ነው። ካርታ ላይ ደግሞ እንዲህ አይነት ቅርጽ ይኖራቸዋል ማለት ነው። ለምሳሌ እያንዳንዱ ፖይንት ተመሳሳይ ከፍታ ያላቸው 10 ወይም 20 ወይም 30 ቦታዎች ሊሆን ይችላል የሚያገናኙት። እነዚህ አይሶሃይፕስ ወይንም ኮንቱር ላይኖች። ፕሮፐርቲስ ኦፍ ኮንቱር ላይን፣ እንግዲህ የኮንቱር ላይኖች 9 የሆኑ ካራክተሪስቲኮች ወይም መለያ ባህሪያቶች አሉ። አንደኛ ሪፕሬዘንት ሪሊፍ፣ የአንድ ቦታ መልክዓ ምድር ያሳያሉ። ቦታው ተራራማ ነው አይደለም የሚለውን ማለት ነው። ድሮውን አት ፊክስድ ኢንተርቫል፣ እንግዲህ በእያንዳንዱ ኮንቱር መሀል ያለው የቁጥር ልዩነት እኩል ነው። ኮንቱር ላይንስ ካንት መርጅ ወን አናዘር ኤክሰፕት ክሊፍ ኤንድ ወተር ፎርስ። ክሊፍ እና ወተር ፎርስ ከሌለ መቼም ቢሆን ምን አያደርጉም? መርጅ አያደርጉም፣ አይገናኙ ማለት ነው። ኔቨር ፎርም ብራንችድ፣ እንዲሁም እነዚህ ኮንቱር ላይኖች ብራንች የላቸውም፣ ቅርንጫፍ አይኖራቸውም። ብራንች የሚሆኑ ብራንች ነገር ካያችሁ ኢፍ ዜር ኢዝ ኤ ብራንች ኦን ዘ ኮንቱር ማፕ ሪቨር ሊሆን ይችላል፣ ባውንደሪ ሊሆን ይችላል፣ ወይንም ሮድ ሊሆን ይችላል። ጆይንድ አት ዘ ሴም ኤሌቬሽን ድሮውን ነምበር ቱዋርድ አልቲቲዩድ ኢንክሪዝ። እዚህ ጋር በደንብ አስምሩልኝ። ድሮውን ቱዋርድ ዋት አልቲቲዩድ ኢንክሪዝ ኢንዲኬት ዘ ኔቸር ኦፍ ዘ ስሎፕ printed with different thickness በተለያዩ ቲክነሶች ይሳላሉ ማለት ነው። ማለት
እነዚህ ኮንትሮሎች ውፍረታቸው የተለያየ ነው ማለት ነው። ቲክ የሆኑ አሉ፣ በጣም ላይት የሆኑ አሉ ማለት ነው። እዚህ ጋር እንደምታዩት እንግዲህ ብራንችድ የሆነ ኮንትሮል አለ። እዚህ ጋር ብራንችድ ካለ እንደዚህ አይነት ብራንች ነገር ከሰራ ምን ይባላል? ክሊፍ ነው ማለት ነው። ወይም እንደዚህ ክሮስ ከተደረገ ደግሞ ኦቨርሃንጊንግ ክሊፍ እና ዋተር ፎርስ ሊሆን ይችላል ማለት ነው። ያ መፈጥነው ሪቪዥን ስለሆነ ነው። ውድ ተማሪዎች እንግዲህ እዚህ ጋር እንደምታዩት የተለያዩ አይነት መልክዓ ምድሮች አሉ። ይሄ መሬት ላይ ያለው ፊቸር ነው። ይሄ ደግሞ ማፕ ላይ ነው። እዚህ ጋር እንደምታዩት ኮል አለ፣ ሰሚት፣ ጋፕ፣ ፕላቶ፣ ሚያንደር፣ ፕሌን ይለናል፣ እንዲሁም ስፐር ይለናል። ስለዚህ እዚህ ጋር ይሄ ቦታ የተራራው መጨረሻ ነው። ይሄ ቦታው መጨረሻ ፒክ ወይንም ሰሚት ብለን እንጠራዋለን፣ ጫፍ ላይ ያለው ቦታ ማለት ነው። እንዲህ አይነት ሬክታንጉላር የሆኑ መስመሮች ደግሞ ፕላቶ ተብለው ይጠራሉ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ኮንቱር ላይኖቹ ኮንኬቭ ስሎፕ፣ ኮንቬክስ፣ ክሊፍ። ክሊፍ ማለት እነዚህ ኮንቱር ላይኖች እዚህ ጋር እንደምታዩት አረንጓዴው መስመር ቆርጦ አልፎታል፣ መቶ አንድ ቦታ ተገናኝቷል። ይሄ ምን ይባላል? ክሊፍ ተብሎ ይጠራል ማለት ነው። different methods of showing relief on a map እንግዲህ የተለያዩ ሜቶዶች አሉ። አንደኛው ስፖት ሄት፣ ሁለተኛ ትሪጎኖሜትሪካል ፖይንት፣ ሶስት ቤንችማርክ ነው። ስፖት ሄት ሾው ስፔሲፊክ ሄት ኦፍ አን ኤሪያ የአንድ ቦታ ውስን የሆነ ከፍታ የሚያሳዩ ናቸው። ስፖት ሄት ዱ ኖት ጊቭ ጉድ ቪዥዋል ኢምፕሬሽን ኦፍ ጀነራል ሪሊፍ የቦታው አጠቃላይ እይታ ኤግዛክት የሆነ ኢምፕሬሽን አይሰጠንም ማለት ነው። ትክክለኛ እይታ አይሰጠንም። ስለዚህ ማፕ ላይ ዶት ፎሎድ ባይ አልቲቲዩድ ነጥብና ቁጥር ከተቀመጠ ስፖት ሄት ይባላል። ምን ማለት ነው? ኮንቱር ማፕ ላይ ነጥብና ቁጥር ከተቀመጠ ስፖት ሄት ይባላል። ኮንቱር ማፕ ላይ እያንዳንዱ ያሉ ቁጥሮች ስፖት ሄት ናቸው ማለት ነው። ወይም ዶት ፎሎድ ባይ ዋት አልቲቲዩድ። ትሪግኖሜትሪካል ፖይንት ማርክ ፊቸርስ ሰች አስ ሂል ቶፕ ኤንድ ማውንቴን ፒክስ የአንድ ቦታ ማክሲመም ፖይንት ወይም የአንድ ቦታ ከፍተኛው የተራራው ጫፍ ወይም የኮረብታው ጫፍ በምናሳየው ትሪግኖሜትሪካል ፖይንት ማለት ነው። በአንድ ቦታ ላይ ካሉ ቦታዎች በጣም ማክሲመም ኤሌቬሽን ያለው ቦታ ምን ይባላል? ትሪግኖሜትሪካል ፖይንት ተብሎ ይጠራል። ኤግዚስት ቦዝ ኦን አ ማፕ ኤንድ ኦን ዘ ግራውንድ እንግዲህ በመሬትም በካርታም ላይ የምናገኛቸው ዲፍረንት ሜተርስ ኦፍ ሾዊንግ ሪሊፍ ውስጥ ከሚያሳዩ ነገሮች አንዱ ማን ነው? ትሪግኖሜትሪካል ፖይንት ይሆናል። ስለዚህ ቦዝ በሁለቱም ካርታ ላይ እና መሬት ላይ ካርታ ላይ ትሪያንግሉ ውስጥ አንድ ነጥብ እና ከፍታ እና ግራውንድ ላይ ደግሞ ፒላሮች ምሰሶዎችን በመትከል መግለጽ ይቻላል። ቤንችማርክ ኢት ኢዝ ፕሪሳይስ ሄት አሎንግ ሃይዌይ ኦር ሬልዌይ መንገዶችን ተከትሎ የአንድ መንገድን ከፍታ የሚያሳዩ መስመሮች ናቸው። ቤንችማርክ ማርክድ ባይ ሬክታንግል ፎሎድ ባይ አልቲቲዩድ ዘ አዘር ዋን ኢዝ ኢንተርፖሌሽን ሜተድ ኢት ኢዝ አ ፕሮሰስ ኦፍ ፋይንዲንግ አንናውን ቫሊዩስ ፍሮም ዘ ጊቭን ኖውን ቫሊዩስ። ውድ ተማሪዎች እንግዲህ መፈጥነው ሪቪዥን ስለሆነ ያው ሰዓትም እንትን እንዳይልን ነው ሰው ባጭሩ ለማስቀመጥ ስለፈለኩ ነው ማለት ነው። ስለዚህ ኢንተርፖሌሽን ማለት አንድን የማናውቀው ከፍታ ከምናውቀው ላይ ተነስተን መፈለግ ማለት ነው። ኤ እኩል ይሆናል ሎወር ኮንቱር ፕላስ ዲስታንስ ዋን ታይምስ ቨርቲካል ኢንተርቫል ኦቨር ቶታል ዲስታንስ ኦር አልቲቱድ ኢኳል ቱ ሃየር ኮንቱር ማይነስ ዲ ቱ ታይምስ ቨርቲካል ኢንተርቫል ኦቨር ካፒታል ዲ። ኤች ሲ ሃየር ኮንቱር ነው፣ ኤል ሲ ሎወር ኮንቱር ነው፣ ዲ ዋን ዲስታንስ ፍሮም ሎወር ኮንቱር ቱ አናውን ፖይንት ዲስታንስ ቱ አናውን ፖይንት ቱ ኤች ሲ ቪአይ ዲፈረንስ ቢትዊን ኮንሲኬቲቭ ኮንቱርስ በኮንቱርስ መካከል ያለው የቁጥር ልዩነት ነው። ስለዚህ እዚህ ጋር አንድ ኤግዛምፕል ስናይ ሃው ቱ ካልኩሌት አልቲቲዩድ ባይ ዩዚንግ ኢንተርፖሌሽን ፖይንት ኤፍ። እዚህ ጋር ፖይንት ኤፍ አለን። የዚህ ፖይንት ኤፍ ከፍታው ለማወቅ ምን እናደርጋለን? የተሰጡን ጊቭኖች አሉ። ጊቭኖቻችን ሃየር ኮንቱራችን ከላይ ያለው ኮንቱር 700 ነው። ይሄ ሃየር ኮንቱር ከታች ያለው እዚህ ጋር 500 አለ፣ እዚህ ጋር 600 ነው። ምክንያቱም ኢንተርቫሉ በእኩል መጠን የጨመረ ስለመሄድ ማለት ነው። እዚህ ጋር 600 ነው ሎወር ኮንቱሩ። ዲስታንስ ዋን ማለት ከዚች ከስድስት መቶ አንስታችሁ እስከ ኤፍ ድረስ ያለው ነው 1 ሴንቲሜትር። ዲስታንስ ቱ ከኤፍ አንስተን እስከ 700 ሜትር ያለው ነው 0.5 ሴንቲሜትር። ጠቅላላው ካፒታል ዲ ደግሞ ዲስታንስ ዋን ፕላስ ዲስታንስ ቱ ነው ማለት ነው። ስለዚህ ወደ ሶሉሽናችን ስንሄድ አልቲቲዩድ ኢኳል ቱ ሎወር ኮንቱር ፕላስ ዲስታንስ ዋን ታይምስ ቨርቲካል ኢንተርቫል ኦቨር ካፒታል ዲ። ሎወር ኮንቱር ማለት 600 ሲደመር ያ ማለት እዚህ ጋር ያለው ነው 600 ሲደመር 1 ሴንቲሜትር ሲባዛ በ100 ሲካፈል ለ1.5 600 ሲደመር 66.6 ሜትር ይመጣል። ዘን ኢሊቬሽን ውስጥ ነው ማለት ነው 666.7 ሜትር ይሆናል ማለት ነው። ያ ምክንያቱም የ66 ያለ ስለሚቀጥር አፕሮክሲሜትሊ 666.7 ሜትር ይሆናል ማለት ነው። ይሄ የመጀመሪያው ሜተድ ነው። ኤ እኩል ይሆናል ሎወር ኮንቱር ፕላስ ዲስታንስ ዋን ታይምስ ቨርቲካል ኢንተርቫል ኦቨር ካፒታል ዲ። ሁለተኛ ሜተድ ደግሞ በሃየር ኮንቱር ስንሰራው
Altitude equal to higher contour minus d2 times vertical interval over d. እዚህ ጋር እንደምታዩት higher contour minus 700 ነው። 700 ሲቀነስ distance 2 ማለት ከf እስከ 700 ያለው ነው። ይህ ቀዩ መስመር ላይ ያለች ዶቷ ማለት ነው። 0.5 ሴንቲሜትር ሲባዛ በ100 ሲካፈል ለ1.5 ዘን 700 ሜትር ሲቀነስ 50 ሲካፈል ለ1.5 ስታረጉት ምናገኘው 33.3 ነው። 700 ሲቀነስ 33.3 666.7 ሜትር ይሰጠናል ማለት ነው። ይሄ እንፈልግበት መንገድ ኢንተርፖሌሽን ተብሎ ይጠራል። The other topic is slope. እንግዲህ 10 ላይ ካሉ ሚኒቶች አንደኛው ስሎፕ ነው። Slope on contour map. Slope is ups and downs in inclination of nature or artificial surface. It is a deviation of surface from the horizontal. እንግዲህ እዚህ ጋር እንደምታዩት slope ማለት በዚህ በvertical እና በhorizontal መካከለ ያለው distance ይሄ slope ይሰጠናል ማለት ነው። ይሄ triangle. የvertical distance አለ horizontal distance አለ የሁለቱ ልዩነት ማን ሰጠን slope ሰጠን ማለት ነው። ስሎፕ እኩል የሆነ ቨርቲካል ዲስታንስ ሲካፈል ሆሪዞንታል ዲስታንስ ቨርቲካሉ ሲካፈል ሆሪዞንታል እዚህ ጋር ያለው ኤሪያ ይሰጠናል ማለት ነው። ታይፕስ ኦፍ ስሎፕ ስቲፕነስ ኦፍ ኤ ስሎፕ ኢዝ ዲፔንድ ኦን ቨርቲካል ኢንተርቫል ኤንድ ዲስታንስ ቢትዊን ኮንቱርስ እንግዲህ የአንድ ቦታ በጣም ተዳፋት መሆኑ ተራራማ መሆኑ ምናቀው በሁለት ነገር ነው። አንደኛ ቨርቲካል ኢንተርቫል በኮንቱር ላይኖች መካከል ያለው የቁጥሩ ልዩነት በጣም ትልቅ ከሆነ ሁለት ኮንቱር ላይኖች ወስደን ከትልቁ ላይ ትንሹ ስንቀንስ ቁጥሩ በጣም ትልቅ ከሆነ ቦታው ምንድነው ስቲፕ ስሎፕ ነው ማለት ነው። ሁለተኛ ዲስታንስ ቢትዊን ኮንቱርስ በኮንቱር ላይኖች መካከለ ያለው ክፍተት በጣም ከተቀራረበ ስሎፕ ምንድነው ስቲፕ ነው ማለት ነው። ከተራራቀ ጀንትል ነው ማለት ነው። ታይፕስ ኦፍ ስሎፕ የመጀመሪያው ስሎፕ ታይፕ ምን ይባላል? ኢቭን ይባላል። ኢቭን ስሎፕ ኢዝ ሪፕረዘንትድ ባይ ዩኒፎርም ስፔሲንግ ቢትዊን ዘ ኮንቱርስ እንግዲህ እዚህ ጋር እንደምታዩት ከታች እስከ ላይ ያለው በኮንቱሩ መካከል ያለው ክፍተት እኩል ነው። እኩል ከሆነ ምን ይባላል? ኢቭን ስሎፕ ተብሎ ይጠራል። ሁለተኛው ስሎፕ ታይፕ ማን ብለን እንጠራዋለን? ኮንኬቭ ስሎፕ ተብሎ ይጠራል። ኮንኬቭ ስሎፕ ኢዝ ሪፕረዘንትድ ባይ ክሎዝ ኮንቱር አት ዘ ቶፕ እቺን በደንብ አስምሩልኝ። ክሎዝ ኮንቱር አት ዘ ቶፕ ኤንድ ዋይድሊ ስፔስድ አት ቦተም ከታች ምን ይሆናል? ዋይድሊ ስፔስ ይሆናል። ከላይ ምን ይሆናል? ክሎዝ ይሆናል። ልክ እዚህ ጋር ስለሆነ እንደሚያሳይ ከላይ በጣም ከተቀራረቡ ኮንቱር ላይኖች ከታች ደግሞ ከተራራቁ የተሰጠን ካርታ ላይ ማለት ነው ምን ብለን እንጠራዋለን? ኮንኬቭ ስሎፕ ተብሎ ይጠራል። አዝ ዘ ቶፕ ክሎዝ፣ አዝ ዘ ቦተም ዋይድሊ ስፔስድ። ዘ ሰርድ ታይፕ ኦፍ ኮንቱር ስሎፕ ኢዝ ኮልድ ኮንቬክስ። ኮንቬክስ ስሎፕ ኢዝ ኢንቨርስ ኦፍ ኮንኬቭ። Convex slope is represented by steep slope at the bottom and gentle at the top. እንግዲህ ከላይ ኮንቱር ላይኖቹ የተራራቁ ይሄዳሉ፣ ከታች ደግሞ በጣም ይቀራረባሉ። እዚህ ጋር እንደምታዩት ማለት ነው። ከታች በጣም የተቀራረቡ ናቸው፣ ወደ ላይ ስንሄድ ደግሞ በጣም የሰፉ ይሄዳሉ። እንዲህ አይነት ስሎፕ ካያችሁ ወይም እንደዚህ አይነት ኮንቱር ካያችሁ የስሎፕ ታይፕ ምን ይባላል? Convex ይባላል። አራተኛው terraced slope እንለዋለን። Terraced slope is represented by contour lines. Contour lines are alternatively close to each other and far apart in a regular pattern. እንግዲህ ኮንቱሮቹ የሆነ ሰዓት ላይ በጣም ይቀራረባሉ፣ የሆነ ሰዓት ላይ በጣም ይደራቃሉ፣ ይቀራረባሉ፣ ይደራቃሉ። በዚህ አይነት የተቀመጠ ኮንቱር ላይን ምን ይባላል? ተሬስድ ስሎፕ ተብሎ ይጠራል። የመጨረሻው ስሎፓችን የሚሆነው ኢስካርፕመንት ነው። It is the end of plateau and a starting point of lowlands. እንግዲህ የተራራው መጨረሻ የአምባ ምድር ወይም የተራራው መጨረሻ እና የዝቅተኛ ስፍሩ መጀመሪያ ምን ይባላል? ኢስካርፕመንት ይባላል። It is a steep slope at the plateau and gentle slope at starting point of lowlands. እንግዲህ በጣም steep የሚሆነው at the top ነው። gentle ወይም contour ላይኖች በጣም ይራራቁት at the bottom ነው። ልክ እዚህ ጋር እንዳለው ማለት ነው። ይሄኛው ሳይድ scarp የተባለው ወይም steep slope ይሄኛው ሳይድ ነው። ከ1640 እስከ 1760 ያለው ነው። ከዛ ደግሞ የሰፋ ይሄዳል። ይሄ የሚሰፋው ደግሞ deep slope ወይም gentle slope ተብሎ ይጠራል። እንደዚህ አይነት contour line ካለ ምን ተብሎ ይጠራል? escarpment ተብሎ ይጠራል ማለት ነው። ወደ ቀጣይ topic ሳልፍ gradient ነው። gradient is the degree or rate of change of slope or elevation between two points. It can be expressed in terms of ratio, percentage እና degree. ስለዚህ gradient ስንል አንድ ቦታ ምን ያህል የዲግሪ ቼንጅ አለው፣ በቨርቲካል እና በሆሪዞንታል ቦታ መሃል ያለው የዲግሪ ቼንጅ ምን ይባላል? ግሬዲየንት ተብሎ ይጠራል። ሬሾ ስንሰራ እንግዲህ ግሬዲየንት እኩል የሆነ አልቲቱድናል ዲፈረንስ ኦቨር ማፕ ዲስታንስ ብለን እንሰራዋለን። ፐርሰንቴጅ ስንፈልግ ይህን ያገኘነው በመቶ እናባዛለን፣ ዲግሪ ስንሰራ በ60 እናባዛዋለን።
altitudinal difference ይባል ማለት ነው በትልቁ ቁጥርና በተሰጠን elevation ውስጥ በትልቁ ቁጥርና በትንሹ መሃል ያለው ልዩነት ነው map distance ወደ ground distance ቀይረን እናስቀምጣው ነው በኤግዛምፕል ብናየው ደግሞ የተሻለ ነው እስኪ በኤግዛምፕል እንየው ከዛ በፊት ግን ኤግዛምፕል ጋር ከመሄድ በፊት እዚህ ጋር እነዚህ ዲቲዩድ ያላችሁ expressing gradients in the three ways እንግዲህ በሶስት መንገድ ሊገለጽ ይችላል አንደኛው steep very steep moderate steep እና gentle ተብሎ ማለት ነው እንግዲህ እዚህ ጋር እንደምታዩት ከ1 ዲግሪ እስከ 0.6 ዲግሪ ያሉት gentle ይባላሉ ከ3 እስከ 6 ያሁን ዲግሪ ያሉ ቦታ ደግሞ moderate steep ይባላል ከ12 እስከ 30 ዲግሪ ያለው 12 ዲግሪ steep ነው 30 ዲግሪ ሲሆን ደግሞ very steep ይሆናል ማለት ነው በጣም የቦታው ተዳፋትነት 30 ዲግሪ ሲሆን very steep 12 ዲግሪ ሲሆን steep 6 moderate 3 moderate 1 gentle 0.6 ዲግሪ gentle slope ይሆናሉ ማለት ነው ሲ በኤግዛምፕሉ እንየው ወደ ኤግዛምፕላችን እንሂድና እንግዲህ እዚህ ጋር ከፖይንት ኤ ወደ ኤፍ ስንሄድ እንግዲህ ፖይንት ኤ እቶጋ ነው ያለው እዚህ ጋር ዲያግራማችን ላይ እንደምታዩት እዚህ ጋር ነው ፖይንት ኤ ያለው ፖይንት ኤፍ ደግሞ ማፓችንን እዚህ ጋር ታች አለ እዚህ ጋር ኤፍ እና ኤ ስለዚህ የዚህ ቦታ ግሬዲየንት ስንት ነው መጀመሪያ የምናረገው ምንድነው ፋይንድ ዘ ዲፈረንስ ኢን አልቲቲዩድ ቢትዊን ኤ ኤንድ ኤፍ በኤና በኤፍ መካከል ያለው የከፍታ ልዩነት እንፈልጋለን ኤ 1050 ላይ ነው የሚገኘው ኤፍ ደግሞ የሚገኝበት ፖይንት ስንት ነው 100 ሜትር ነው ስለዚህ 1000 አልቲቱድናል ዲፈረንስ ወይም ኤዲ ኩል ይሆናል 1050 ሜትር ሲቀነስ 100 ሜትር ስንቀንስ ስንመጣ 950 ሜትር ይሄ ሜትር ወደ ኪሎ ሜትር ስንቀይረው 1 ኪሎ ሜትር ማለት 1000 ሜትር ከሆነ 950 ሜትሩ ስንት ኪሎ ሜትር ይሆናል ክሪስክሩ ስታረቁት 0.95 ኪሎ ሜትር ይመጣል 950 ሲካፈል ለ1000 ማለት ነው ስለዚህ ይሄኛው አልቲቱድናል ዲፈረንሱ 0.5 ኪሎ 0.95 ኪሎ ሜትር መጣ ሁለተኛው ሜጀር ዘ ዲስታንስ ኦን ዘ ማፕ ቢትዊን ኤ ኤንድ ኤፍ በማስመሪያ ይዛችሁ ከኤ እስከ ኤፍ ትለካላችሁ በማስመሪያ ማለት ነው በማስመሪያ ስንለካ ስንት መጣ ከፖይንት ኤ እስከ ፖይንት ኤፍ ማለት ነው 5.5 ሴንቲሜትር መጣ የማፓችን ስኬል ጂጋታችን እንዳለው 1 ለ50 ሺህ ነው ስለዚህ ምን እናረጋለን ስኬል እኩል ይሆናል ማፕ ዲስታንስ ኦቨር ዋት ግራውንድ ዲስታንስ ክሪስክሮስ ስታረጉት ምን ተጣጫዋል ግራውንድ ዲስታንስ እኩል ይሆናል ማፕ ዲስታንስ ኦቨር ስኬል ይሆናል ስለዚህ ግራውንድ ዲስታንሱ 2.75 ኪሎ ሜትር እኩል ይሆናል 5.5 ሴንቲሜትር ሲባዛ በ50 ሺህ ሲካፈል ለ100 ሺህ ይሆናል ማለት ነው ዘን ካልኩሌት ዘ ግሬዲየንት ቢትዊን ኤ ኤፍ ስለዚህ ምን ታረጋላችሁ እዚህ ጋር 2.75 ኪሎ ሜትር እንዴት ነው የመጣው ግራውንድ ዲስታንስ ነው ማለት ነው መጀመሪያ ምን አረጋግን ስኬል እኩል ይሆናል በደንብ አዳምጡኝ ስኬል እኩል ይሆናል ማፕ ዲስታንስ ኦቨር ዋት ግራውንድ ዲስታንስ አይደለ ፎርሙላው ጻፉትና ማየት ይችላልላችሁ ግራውንድ ዲስታንስ እኩል ይሆናል ማፕ ዲስታንስ ሲካፈል ለስኬል ይሆናል ስለዚህ ማፕ ዲስታንሱ 5.5 ሴንቲሜትር ሲባዛ በ50 ሺህ ሲካፈል ለ100 ሺህ 100 ሺህ ከየት መጣ ካል ወደ ኪሎ ሜትር ለመቀየር የተጠቀምንበት ነው ማለት ነው ከፈለጋችሁ የሁለቱ አባስታችሁ በ100 ሺህ ስታካፍሉት 2.75 ኪሎ ሜትር ይሰጣችኋል ስለዚህ ግሬዲየንት ኢን ሬሾ AD ኦቨር ዋት MD AD ስንት ነው 0.95 ኪሎ ሜትር MD ደግሞ ወደ ግራውንድ ዲስታንስ ቀይረ ነው ምክንያቱም MD ማለት ማፕ ዲስታንስ ነው ነገር ግን ማፕ ዲስታንስ ወደ ግራውንድ ዲስታንስን ቀይረው በዚህ ፎርሙላ በዚህ ጋር በሰራነው ፎርሙላ መሰረት 2.75 ኪሎ ሜትር ይሰጠናል ከዛ 0.95 በ0.95 ስታቃልሉት ሁልጊዜም ቢሆን AD 1 ነው የሚሆነው ሁልጊዜ 1 ኪሎ ሜትር ወይም 1 ሜትር ወደ ጎን በሄድን ቁጥር ቨርቲካሊ ስንት ሜትር ወይም ኪሎ ሜትር እንጓዛለን ነው ግሬዲየንት ማለት ስለዚህ 0.95 ሲካፈል 0.95 1 ይመጣል 2.75 ሲካፈል 0.95 ስንት ይሰጣቸዋል 2.9 አፕሮክሲሜትሊ 1:3 ይሰጣቸዋል ሶ ግሬዲየንት ኢን ፐርሰንት እኩል ይሆናል 1/3 ሲባዛ በ100 ስታረጉት 33.3% ይሰጠናል ግሬዲየንት በዲግሪ ደግሞ ስንሰራው 1/3 ሲባዛ በ60 ዲግሪ 20 ዲግሪ እናገኛለን ማለት ነው ስለዚህ ሁልጊዜ ፐርሰንቴጅ እና ዲግሪ ስንሰራ የመጀመሪያ ላይ ያገኘውን ሬሾ ነው የምንወስደው ማለት ነው ይሄ ሬሾአችን AD ሁልጊዜ 1 ነው የሚሆነው MD ደግሞ ከታች ያለው ቁጥር ሲካፈል ለላይኛው አርገን እናገኘው ነው ማለት ነው ስለዚህ 33.3% percent ወይም 20 ዲግሪው ምን አይነት ስሎፕ ነው የሚለውን ደግሞ እዚህ ጋር ነው በቅድሙ መሰረት ማለት ነው 33 ወይንም 20 ዲግሪ ሶ ስሎፓችን ምንድነው እዚህ ጋር እንደምታዩት
33 ነጥብ ማለት ቢትዊን ነው ያለው ሶ ወደ ቬሪ ስቲፕ ስሎፕ ይቀርባል ማለት ነው ቦታችን ወደ ቀጣይ ሳልፍ እንግዲህ ወደ ቀጣይ ሳልፍ ፊልድ ዲስታንስ ነው የመጨረሻው ቶፒካችን የሚሆነው ፊልድ ዲስታንስ ነው ፊልድ ዲስታንስ ማለት አንድ ቦታ ግራውንድ ላይ ያለው ዲስታንስ ወይንም ርቀት ማለት ነው አክቹዋል የሆነው ዲስታንስ ማለት ነው ልክ እንደ ፓይታጎረስ ቴረም ማለት ነው ማስ ላይ ስትማሩ ፓይታጎረስ ቴረም ተምራችኋል ፓይታጎረስ ቴረም ስንሰራ አንድ ትሪያንግል አንደኛው ሳይድ ለማግኘት ለምሳሌ ኤ ቢ እና ሲ ሳይድ ቢኖሮ ሲ ለማግኘት ሲ ስኩዌር ኢዝ ኢኳል ቱ ኤ ስኩዌር ፕላስ ቢ ስኩዌር ማለት ነው ሶ ሲ ኢኩል የሆነ ራዲካል ወይም ሩት ኤ ስኩዌር ፕላስ ቢ ስኩዌር ማለት ነው ያ ዳት ኢዝ ኮልድ ፊልድ ዲስታንስ ሶ ኢት ኢዝ አክቹዋል ዲስታንስ ዊች ቴክስ ኢንቱ አካውንት ዘ ኢፌክት ኦፍ ሪሊፍ ሶ አክቹዋል የሆነ ዲስታንስ ፊልድ ዲስታንስ ብለን እንጠራዋለን ኢት ኢዝ አክቹዋል ዲስታንስ ሜዥርድ ኢን ዘ ግራውንድ ኢት ሜይ ቢ ስትሬት bending or field distance so field distance square is equal to ad square plus md square ይሆናል ማለት ነው ስለዚህ field distance ኩል ይሆናል radical ad square plus md እስቲ አንድ example እንይ the scale of a map እንግዲህ እዚህ ጋር አንድ point አለን aim point ስንሰራ በአንኝነት ለምሳሌ ከpoint a እስከ point b ያለውን distance ነው የምንፈልገው actual distance ወይም ground distance ስንት ነው መሬት ላይ ምን ያህል distance አለ የሚለው ለማግኘት ምን እናርክ the scale of the map የተሰጠን 1 ለ25 ሺ ነው የማፓችን distance እንግዲህ በማስመሪያ ስንለካው 4 ሴንቲሜትር ሰጠን so if 1 ሴንቲሜትር on the map represent 25000 ሴንቲሜትር on the ground ያለን ነው how much is 4 ሴንቲሜትር on the ground ስለዚህ scale እኩል ይሆና ምን እናደርጋለን scale እኩል ይሆናል distance on the map over what ground distance ይሆናል እንግዲህ ስኬል አክስ እንት ነው 1 ለ25000 እኩል ይሆናል 4 ሴንቲሜትር ሲካፈል ለግራውንድ ዲስታንስ እናደርጋለን ግራውንድ ዲስታንስ እኩል ይሆናል 25000 ሲባዛ በ4 እናደርገው 100000 ሴንቲሜትር ይመጣል ይሄ ወደ ኪሎ ሜትር ለመቀየር ምን እናደርጋለን 1 ኪሎ ሜትር ማለት 1000 ሴንቲሜትር ነው ስለዚህ 100000 ሴንቲሜትሩ ሶሪ ይቅርታ 1 ኪሎ ሜትር 1000 ሜትር ነው 1 ኪሎ ሜትር ማለት ደግሞ 100000 ሴንቲሜትር ነው ስለዚህ 100000 ሴንቲሜትር ሲካፈል ለ100000 ሴንቲሜትር ስናረጋው 1 ኪሎ ሜትር እናገኛለን ይሄ ምን ይባላል ግራውንድ ዲስታንስ ኦር ማፕ ዲስታንስ ኦን ዘ ግራውንድ ይሆነ ማለት ነው the difference in altitude between point a and point b can be obtained from the contour lines እንግዲህ b የሚገኘው 350 ላይ ነው a የሚገኘው ደግሞ 50 ሜትር ነው ስለዚህ altitude እና difference እኩል ይሆናል 50 ሜትር ሲቀነስ 300 ይቅርታ 350 ሜትር ሲቀነስ 50 ሜትር እናገኛለን ከ350 ላይ 50 ስንቀነስ ስንመጣ 300 ሜትር ስለዚህ 1 ኪሎ ሜትር ማለት ስንት ሜትር ነው 1000 ሜትር ነው ስለዚህ 300 ሜትሩ ስንት ኪሎ ሜትር ይሆናል ክሪስክሮስ እናደርግ 0.3 ኪሎ ሜትር ይሰጠናል ስለዚህ ፊልድ ዲስታንስ ለማግኘት ፊልድ ዲስታንስ ስኩዌር እኩል ይሆናል md ስኩዌር ፕላስ ad ስኩዌር ፊልድ ዲስታንስ ኢኳል ቱ አንደር ራዲካል md ስኩዌር m ማለት ስንት ነው ማፕ ዲስታንስ ጋር ያገኘን 1 ሴንት 1 ኪሎ ሜትር ስኩዌር ሲደመር እዚህ ጋር ያገኘነው አልቲቱድናል ዲፈረንስ 0.3 ሴንቲሜትር ኪሎ ሜትር ስኩዌር 0.3 ኪሎ ሜትር ስኩዌር ዘን ይሄ ስንሰራ ስናባዛው 1 ሴንቲሜትር 1 ኪሎ ሜትር ስኩዌር ሲባዛ በ1 ኪሎ ሜትር 1 ኪሎ ሜትር ስኩዌር ይሰጠናል ሲደመር 0.09 ኪሎ ሜትር ስኩዌር ኤ ስንሰራ 1.09 ኪሎ ሜትር ስኩዌር ይሰጠናል ይሄ ከራዲካል ሲወጣ 1.04 ኪሎ ሜትር ይሰጠናል ማለት ነው ሶ ዘስ ዘ ፊልድ ዲስታንስ ኢኳል ቱ 1.04 ኪሎ ሜትር ይሆናል ማለት ነው ውድ ተማሪዎች ይሄ መስል ነበር የዛሬው ትምህርታችን ጊዜያችሁን ሰጣችሁ ስለተከታተላችሁኝ ስለታገሳችሁኝ አመሰግናለሁ በቀጣይ ደግሞ ዩኒት 1ን ቤዝ ያደረጉ ጥያቄዎችን ይዤላችሁ ቀርባለሁ ቻናሉ ላይክ ሰብስክራይብ እንዲሁም ሼር ማድረጋችሁን አትርሱ ጥናታችሁን ቀጥሉ ቴንክ ዩ ስለተከታተላችሁኝ ባይ